ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن، فإذا الذي بينك وبينه عداوة كأنه ولي حميم. يا معنى دعاء سلك. مسافر በአላህ ስም እጅግ በጣም ሮሆ እጅግ በጣም አዛኝ በሆነው ቁርአን ምዕራፍ 4 ቁጥር 101 በመደረም ላይ በተጓዛችሁ ጊዜ እነዚያ አይካዱት ያወቁናል ብላችሁ ትፈሩ ከሶላት ባለ አራት ረካዓት የሆኑትን ብታሳጥሩ በእናንተ ላይ ኃጢአት የለም። ሙሳፊር የሚለው ቃል ሳፈረ ማለትም ተጓዘ ከሚል ስርወ ቃል የመጣ ሲሆን ተጓዥ መንገደኛ ማለት ነው። ዱዓቸው አላህ ዘንድ መቅቡል ከሆነ ሶስት ሰዎች መካከል ደግሞ የሙሳፊር ዱዓ አንዱ ነው። ሱናን ኢብኑ ማጃ መጽሐፍ 34 ሐዲስ ቁጥር 36 አቢ ሁረይራ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሶስት ልመናዎች ያለ ጥርጥር ተቀባይነት አላቸው። እነርሱም የተበዳይ ልመና፣ የመንገደኛ ልመናና ወላጅ ለልጁ የሚያደርገው ልመና ናቸው። አምላካችን አላሁ ሱብሃነሁ ወተዓላ ሙሳፊርን ኢብኑ አሰቢል ማለትም የመንገድ ልጅ ይላቸዋል። ኢብኑ ማለት ልጅ ማለት እንደሆነ ልብ አድርጉ። ዘካህና ሰደቃ ከሚገባቸው አንዱ ደግሞ ሙሳፊሮች ናቸው። ቁርአን ምዕራፍ 9 ቁጥር 60 ግዴታ መጽዋቶች የሚከፈሉት ለድሆች ለምስኪኖችም በርሷም ላይ ለሚሰሩ ሰራተኞች ልቦቻቸውም በኢስላም ለሚለማመዱት በባርነት ተገዢዎችን ነጻ በማውጣት በባለ ዕዳዎችም በአላህ መንገድም በሚሰሩ በመንገደኞችም ብቻ ነው። ቁርአን ምዕራፍ 2 ቁጥር 215 ምንን ለማን እንደሚለግሱ ይጠይቁካል። ከመልካም ነገር የምትለግሱት ለወላጆች፣ ለቅርብ ዘመዶች፣ ለየቲሞችም፣ ለድሆችምና ለመንገደኞችም ነው ብላቸው። እነዚህ አናቅጽ ላይ መንገደኞች ለሚለው የገባው ቃል ኢብኑ አሰቢል መሆኑ ልብ ይሏል። ቀስር የሚለው ቃል ቀስወረ ማለትም አጠረ ከሚለው ስርወ ቃል የመጣ ሲሆን አጭር ማለት ነው። የሙሳፊር ሶላት ሶላቱል ቀስር ይባላል። አንድ ሙሳፊር በመንገድ ላይ ያለ ባለ አራት ረካዓት የነበሩት ሶላት ባለ ሁለት ረካዓት በመሆን ያጥራሉ እንደማለት ነው። ቁርአን ምዕራፍ 4 ቁጥር 101 በመደረም ላይ በተጓዛችሁ ጊዜ እነዚያ አይካዱት ያወቁናል ብላችሁ ብትፈሩ ከሶላት ባለ አራት ረካዓት የሆኑትን ብታሳጥሩ በእናንተ ላይ ኃጢአት የለም። ሱናን ኢብኑ ማጃ መጽሐፍ 5 ሐዲስ ቁጥር 1121 ኢብኑ አባስ እንደተናገረው አላህ በነቢያችሁ ለሳነ ግዳጅ ያደረገው በከተማ መኖሪያ አራት ረካዓትን ሲሆን በመንገድ ደግሞ ሁለት ረካዓትን ነው። ረካዓ ማለት ዙር ማለት ሲሆን የረካዓ ብዙ ቁጥር ደግሞ ረካዓት ነው። በሙሰና ሲመጣ ደግሞ ረካዓተይን ይባላል። የሙሳፊር ሶላት ዙሁር አራት ረካዓትና አስር አራት በጥቅሉ ስምንት ረካዓ የነበረው ዙሁር አዛን ካለበት እስከ አስር ባለው ጊዜ ዙሁር ሁለት አስር ሁለት ሆኖ አራት ረካዓት ይሰገዳል። እንዲሁ መግሪብ ሶስት ረካዓትና ኢሻ አራት በጥቅሉ ሰባት ረካዓት የነበረው መግሪብ አዛን ካለበት እስከ ኢሻ ባለው ጊዜ መግሪብ 3 ኢሻ 2 ሆኖ 5 ረካዓት ይሰገዳል። ኢማም ቡኻሪ መጽሐፍ 19 ሐዲስ ቁጥር 52 አምር እንደተረከው አቡ አሽዕሳ ሲናገር ሰማሁኝ። ጃቢር ሲናገር ኢብኑ አባስ رضی الله عنه እንደሰማሁት
እርሱም እንዲህ አለ ይላል። ታላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር 8 ረካዓት ባንድ ላይ እንዲሁ 7 ረካዓት ባንድ ላይ ሰገድኩኝ። ኢማሙ ሙስሊም መጽሐፍ 6 ሐዲስ ቁጥር 62 ሙአዝ እንደተረከው ከአላህ መልእክተኛ ጋር ሰለላሁ ዐለይሂ ወሰለም በተቡክ ጉዞ ተጓዘን። እርሳቸውም ዙሁርንና አስርን አንድ ላይ እንዲሁ መግሪብንና ኢሻን በአንድ ላይ ሰገዱ። የአስሩን ሰላት ዙሁር አዛን ባለበት ሰዓቱ ላይ እንዲሁ የኢሻን ሰላት ደግሞ መግሪብ አዛን ባለበት ሰዓቱ ላይ መስገድ ተመራጭ ሲሆን በዙሁርና በአስር መካከል እንዲሁ በመግሪብና በኢሻ መካከል ማሰላመት እንዳለ መዘንጋት የለበትም። አንድ ሰው በጉዞ ላይ ያለ በረመዳን ጾም ወቅት አለመጾም ይችላል። ነገር ግን ሙቂም ሲሆን ከፋራ ያወጣል። ቁርአን ምዕራፍ 2 ቁጥር 185 በሽተኛ ወይም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮችን በልኩ መጾም አለበት። አላህ በእናንተ ገሩን ነገር ይሻል፣ በእናንተም ችግሩን አይሻም። አንድ ሰው በአንድ ከተማ ከተወለደ ወይም ከከተመ ሙቂም ሲባል የተወለደበት ወይም የከተመበት ደግሞ ኢቃማ ይባላል። በተቃራኒው አንድ ሰው ከሚኖርበት ቀይ ከተጓዘ ሙሳፊር ሲባል ጉዞ ደግሞ ሰፈር ይባላል። ስለ ሙሳፊር በግርድፉና በሌጣው ይህንን ይመስላል። በወንድም ወሂድ ዑመር